ዘመዴ ነው የተገናኘ ነው በዲኤንኤ ነው አልሽኝ እና ትንሽ ለየት አለብኝ። አሁን እንደውም በቃ በደንብ የማውቀው ሰው ነው እንጂ እንደዚህ በዲኤንኤ ያገኘሁት ዘመዴ ምናምን አይመስለኝም። የደም ዝምድና አላችሁ ሲል በምን ያህል ፐርሰንት ነው ያቀራረበው? ሲተነተን ሰከንድ ሀፍ ከዝን ነው የሚለው። በደም የተዛመዱትን አግኝቶ አያውቅም። አሁንም እየፈለገ ነው። እሱን የሚመስል ሰው ጋር ራሱን መገናኘቱ፣ ልጆች ማየት በጣም በቃ ደስተኛ ነበረ። እንደዛ በማድረጉ አዳፕት መደረጉን በተለይ ካወቀ በኋላ ማለት ነው ቤተሰቡ እንዲያገኝ ያለው ፍላጎት በጣም ከፍተኛ ነበረ። ሰዓት ራሱ እኔን የማይበት የሆነ ሰው ያገኘውን የመሰለኝ። ጤና ይስጥልኝ፣ እንዴት ናችሁ? እንደምን አለሽ መሲ? እግዚአብሔር ይመስገን በጣም ደህና ነን። ሁሉ መልካም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። ተዋወቁልኝ። I'm Jonas and right now like I'm visiting her and I got to know her through son because I took a DNA test and that's how we met basically, and now we are meeting her for the first time and trying to get to know more about my family's history basically. ኦኬ ሶ እኔ መጀመሪያ አለም ፀሐይ መንግስት እባላለሁኝ። ያው እንደነገረሽ ዘመዴ ነው። የተገናኘ ነው ደግሞ በዲኤንኤ ቴስት ነው። እሱ ዮናስ ይባላል። እኔ አለም ፀሐይ እባላለሁ። እሺ፣ ዮናስ እና አለም ፀሐይ ከአሜሪካ በጣም አመሰግናለሁ። ዘመዴ ነው የተገናኘ ነው በዲኤንኤ ነው አልሽኝ እና ትንሽ ለየት አለብኝ። እንዴት ነው ከዝምድናው በኋላ ዲኤንኤ ሰጥታችሁ ነው ወይስ ዝምድና የተፈጠረው ከዲኤንኤ በኋላ ነው? እንዴት ነው? ከዲኤንኤ በኋላ ነው አክቹዋሊ። እዚህ ሀገር ያው አሁን እንደ ትሬንድ ሆኗል። ብዙ ጊዜ ሰዎች ለክሪስመስ ለምናምን ዲኤንኤ ይሰጣሉ እና የተለያየ ሰው እንትን ከሰጠ ዲኤንኤ እና ሊንክ የሚያደርግ ከሆነ ማለት ነው እራሳቸው የዲኤንኤ የሰጥሽበት ቦታ ዘመድ አለሽ ይሄ የሚባል ዘመድ እንደዚህ ዘመድሽ ነው ምናምን ብሎ ይልክልሻል እና በዛ ሊንክ መሰረት ሄደሽ ኮንታክት ታደርጊያለሽ ማለት ነው። እኔ ልጄና እሱ ወስደው ነበረ በአጋጣሚ። ልጄ ነው እንግዲህ ዘመድ አገኘሁልሽ ብሎ በእኔ በኩል ነው የመጣው እና አገናኘን ማለት ነው። ኮንታክት አደረግናቸው። አይ ቲንክ ልጄና የእሱ ወንድም ነው ኮንታክት የተደራረጉት። ለየት ያለ መንገድ ነው። ብዙ አልተለመደም አይደለ? ብዙ አልተለመደም። አዎ። እና ማለት ኮንታክት የማድረጉ ምንትን ራሱ ብዙ ጊዜ ሰው ልታገኝ ትችያለሽ፣ ግን ኮንታክት መደራረጉ ያው በቃ እንዴት ነው ብዙ ዘመድም ስላለን ነው መሰለኝ ብዙ እንትን አንለውም። ለሱ ግን ገባሽ፣ ዘመድ ለሚፈልግ ሰው ግን በጣም ኢንተረስቲንግ ነው። እና ለዛ ነው እሱ ፑሽ ያደረገው መገናኘቱ። እንግዲህ ናስ በጉዲፈቻ ነው ያደገው። በጉዲፈቻ ነው ያደገው። ጀርመን ያደገው? ጀርመን ነው መጀመሪያ ያደገው። ያው እንትኑ ግን አያውቅም የምልሽ አሁን እንዴት እንደመጣ ራሱ እንዴት ጀርመን እንደሄደ ፕሮሰሱን አያውቅም። ዮናስ እንዴት ነህ? I'm good, thank you. ዝምድናው እንዴት ነው? ዘመድ አለ ሲባል የመጀመሪያ ስሜቱ ከአለም ፀሐይ ጋር እንዴት ነው? Yeah, it's amazing. Like, I'm really grateful for that. I didn't expect that to happen, so it came kind of out of nowhere. And so her son contacted me, and like, yeah, I didn't yeah, expect Jonas, that. Yeah, Jonas, but I'm just thinking how you know, yeah, no. በጣም ደስተኛ ነኝ ቤተሰብ በማግኘቴና ያልጠበኩት ነገር ነው ሀፕን ያደረገው። ምክንያቱም ኮቪድ ሰዓት ስለነበረ እና የነበርኩት ኢንግላንድ ነበረ። ኢንግላንድ ሆኜ እንደዚህ አይነት በኮቪድ በተዘጋ ሰዓት እንደዚህ አይነት ነገር በማግኘቴ በጣም ደስተኛ ነኝ። ከዛ በኋላ ደግሞ ያው ከእኔ ልጅ ጋር ከልጇ ጋር ብዙ ጊዜ ኮንታክት አደረኩ በስልክ እስከምንገናኝ ድረስ እና አሁን ደግሞ መጥቼ እዚህ እነሱ ጋር ነው ያለሁት። ልጇንም እሷን ማግኝቻለሁ። በጣም ደስተኛ ነኝ እያለ በጣም ደስ ይላል። አንቺ ነሽ የጋበሽው? አይ አይደለሁም፣ ከልጄ ጋር ነው በአጠቃላይ የተገናኙት። እንዳልኩሽ ከኔ ጋር እንደውም ሊመጣ 3 ሳምንት ምናምን ሲቀረው ነው እንደሚመጣም የነገረኝ።
ዝምድናችሁ ምን ሆኖ ተገኘ? እንዴት ነው የዲኤንኤ ውጤቱ ላይ ዝምድናችሁ ምንድን ነው? የደም ዝምድና አላችሁ ሲል በምን ያህል ፐርሰንት ነው ያቀራረበው? አሁን ፐርሰንቱን በትክክል አላውቀውም፣ ግን እነሱ የገቡበት እንትን ረሳሁት የሆነ የዲኤንኤዎች አሁን እዚህ ሀገር 23 23 ኤንድ ሚ የሚባል አለ፣ አንሰስተሪ ዳት ካም የሚባል አለ፣ የተለያየ ነው። እና ያንን በሙሉ ደግሞ ኢንተርናሽናል የሆነ ዳታ ቤዝ አለ፣ እዛ ውስጥ አስገብተውት ነው ያገኘው። እና እዛ ላይ የሚለው 0.6 ስሙ ጠፋኝ፣ ነው ሶሪ። የሆነ ግን በጣም እንትን ሲተነተን ሰከንድ ሀፍ ከዝን ነው የሚለው። ሰከንድ ሀፍ ከዝን ማለት ለምሳሌ በአባትና በእናት አያቶቻችን ላይገናኙ ይችላሉ፣ ወይም ደግሞ የተወሰነ በአንድ ሳይድ የሆነ ዝምድና እንዳለ ሰከንድ ሀፍ ከዝን ነው የሚያሳየው። ማለት ዮናስ በጣም ትልቅ ነገር ነው፣ ምክንያቱም በደም የተዛመዱትን አግኝቶ አያውቅም። አሁንም እየፈለገ ነው። አዎ፣ አሁን የሚገርምሽ አንቺ ጋር ከመደወሌ በፊት ማለት ነው እሱ እየፈለገ ነው። ከዚህ በፊት ከ10 ዓመት በፊት ኢትዮጵያ መጥቶ እየፈለገ ነበረ። እሺ፣ ዮናስ እንዴት በጉዲፈቻ ወደ ጀርመን ሄደ? ምንድን ነው ያለው ታሪክ? መቼ ነው አሳዳጊዎቹ የተፈጥሮ ወላጆቹ እንዳልሆነ ያወቀው? በፈረንጆች ካላንደር ነው 1988 የተወሰደው እና ልደቴም በዛ ነው የተወሰደው እና ልደቴንም አላውቅም ነው የሚለው። And it was a German family, so it was very adoptive parents were very open about that as well. በትክክል ልደቱን አያውቀውም። ዶክተር ገስ አድርጎ ነው እና የመጀመሪያ ልደቴን ራሱ ያከበርኩት ጀርመን ነው ነው የሚለው። እዛ በደረስኩበት ጀርመን በደረስኩበት ቀን ልደቴ እንደሆነ ተደርጎ ተከበረልኝ እንጂ በትክክል ልደቴን አላውቅም አለ። በጣም በጣም ትንሽ ልጅ ሆኖ ነው ማለት ነው ሄደው? አዎ፣ አመት ሳይሞላው አንድ አመት ሳይሆነው። እንግዲህ አሳዳጊ ቤተሰቦችን ከየት ነው ያለ ማለት በምን ድርጅት አማካኝነት ነው አንተን ለማሳደግ የወሰዱት? የተፈጥሮ ወላጆች ታሪክ ነው ብለውስ የነገሩህ ምንድን ነው? ምንድን ነው ያለህ መረጃ? የጀርመን ክርስቲያን ኦርጋናይዜሽን ነው፣ ስታይለር ሚሽነሪ ይባላል። እናቱ እንደሞቱ ያው ተነግሮታል እና እናቴ ከሞተች በኋላ አያቶቼ ማሳደግ ስላልቻሉ በሰው አማካይነት ወደ ስታይለር ሚሽነሪ በሚባለው ሚሽነሪ ተወሰድኩኝና ከዛ ነው ጀርመኖቹ ደግሞ ከዛ ነው የወሰዱኝ። እንዴት እንደሆነ ኮንታክት ያደረጉት ያው 100% አያውቅም፣ ግን ከዛ ጋር ከሚሽነሪው ጋር ነው ኮንታክት አድርገው ወደ ጀርመን የወሰዱት እንጂ እንትኖቹ አሳዳጊዎቹ ወደ ኢትዮጵያ መጡ። መቼ ነው የተፈጥሮ ወላጆቹ መፈለግ የጀመረው? ፈርስት ታይም ራሴ ሄጄ ኢትዮጵያ መፈለግ የጀመርኩት ከ10 ዓመት አካባቢ በፊት ነው። ከዛ በፊት ግን ያው እንደዚህ ኢንስቲቱትን የመፈለግ እርምጃ አልጀመርኩም እንጂ ያው አስብ ነበረ እንደዛ የማድረግ እና ከዛ በፊት የነበረው ነገር ከቤተሰቦቼ ጋር የማውራት እንዴት እንደመጣሁኝና ኢንፎርሜሽን የመሰብሰብ እንትን ነበር የነበረኝ። ግን የዛሬ 10 ዓመት አካባቢ ኢትዮጵያ ሄጄ ኦርፌኔጁ ራሱ ሄጄ ጠይቅ ያለው ነው የሚለው። Like the first moment where I actually went to the orphanage and ምን ምላሽ አገኘ? አዲስ አበባ ስትመጣ first of all it was very exciting. ኢትዮጵያ በሄድኩኝ ጊዜ በጣም ደስተኛ ነበርኩኝ። እሱን የሚመስል ሰው ጋር ራሱ መገናኘቱ፣ ልጆች ማየት በጣም በቃ ደስተኛ ነበረ እንደዛ በማድረጉ። ግን የፍለጋው ፕሮሰስ ላይ ኦርፌኔጅ ሲሄድ የተሰጠኝ ነገር በጣም ትንሽ ወረቀት ነበረች እና የነበረው ኢንፎርሜሽን ህፃን ሆኜ የነበርኩበት ቦታ ተብሎ የተጻፈበት ኢንፎርሜሽን ብቻ ነበር። ግን ያ ቦታ ደግሞ በነበረው ገቨርንመንት ቼንጅ ይሁን በምን አላውቅም ቦታው ፈርሷል።
كوكب الصباح كبار ينبرو بيتوش ناتشوالو أنا من المعلومات إنفورميشن ما عندي تاتشالين كذا بحالا أهوني أجن ينو كذا كذا جالبوش لين سام تبالي جالش كندا السوانا تاهون كبيت سبت أيك أمنا من إنفورميشن إلى كتشلة قبلنا كبابي يثني توالو أهون بزي ساعات ليكتاتلون ميتشلو قبلنا كبابي يالو أجمع وزاي نورو بزوت أملكاتو تشي نورونا لنا እንዲያ ፈልጉን የት ቦታ ላይ ተባለው በስልክ አበሌ ምንም ካለ የእናቱ ስም ፀሐይ ያዘው ትባላለች እንዳረፈች ሰምተናል ካረፈች በኋላ ነው ለጉድፈች የተሰጠው የአያቱ ስም ሙሉነሽ ሮባ የአጎቱ ስም ደግሞ መኮንን መልሴ የቤቱ የሚኖርበት የነበረው ብዙነሽ በላቸው የሚባሉ ሴትዮ ቤት እንደነበረ የቦታው ስም ቀበና ወረዳ 16 ቀበሌ 02 ፍሮንት ኦፍ ኮከበ ጽብሃ ትምህርት ቤት እንደሆነ ነው የነገረችኝ እና የቤተሰቦቹ ደግሞ በርስ ፕሌስ ወሎ ቦረና እንደሆነ ካናዳ ያለችው መረጃ ሰጠችን ያልሻት ሰው በደንብ ቤተሰቦቹን አውቃ ነው ምንድን ነው የመረጃ ምንጯ ነው አሁን እንደነገረችኝ ከሆነ ማለት ነው የሱ አጎት የሷ የህቶ አባት ናቸው which is እናቷ ከአሱ አጎት ጋር ተጋብተው እንደሚኖሩ ነው እንዴት ነው ስሜት ምን ተሰማ ይሄንን ስታቅ it's very very fresh and also kind of confusing but I'm fresh on information no na ትንሽ ደሞ confused አድርጎኛል ብዙ ኢንፎርሜሽን ከዛም ስላለ ትንሽ ኮንፊውዝ አድርጎኛል ግን ያው ደስተኛ እንደሆነ ነው needs a little bit of time to settle I can say መልክ ሚመሳሰለ ብዙ ሰው እንደሚኖር አስባለሁ መልክ አዲስ አይሆንባቸውም ብዙ ሰዎችና ኢትዮጵያውያን ያሉበት ቦታ ስትሰባሰቡ ወይ ያገኘህበት አጋጣሚ ላይ እንዲያሉክ ሰዎች አጋጥመውሃል And even I, when I saw her for the first time, I'm surprised now, but when you see some of my sad Rasu, and in my butts, you want to say, again, you know, it's a little surprise now, but when I saw her for the first time, and again, I'm guarding your chair, and I'm going to say, which one would do, ሷንት መስላለ ይሉኛል እያለ ነው ስለዚህ መመሳሰሉ በደንብ አለ የተፈጠሩ ወላጆችህን ቤተሰቦችህን ስታስብ ምንድን ነው የሚሰማ ባገኛቸው ምንድን ነው ማድርገው ብለህ ታስባለህ እንዴ የመጀመሪያ እርምጃ I don't know obviously because only in the moment you can ምንም ማቀው ነገር የለም በዚህ ሰዓት ይሄ ነው ማለት አችልም ግን እንግዲህ ሳገኛቸው የሚኖረው ሪአክሽን ያው በተፈጥሮ የሚኖረው ሪአክሽን ነው ገና ቃለው አዳምጣለሁ እና ከዛ በኋላ ደግሞ ያው ቢግ ሃግ እንደሚሰጣቸው እንደምቃቸው ያ ሌሎች በማደጎ ከሄዱ ወይም በጉድፈቻ ከሄዱ ኢትዮጵያውያን ጋር የመገናኘቱ እድል ነበረው ነው ኦኬ ሶ የሚያውቀው ነገር የለም ስለዚህ የተወለድከው ቀበና ነው ማለት እንችላለን ቀበና ተወልዶ ጀርመን አደገ ማለት እንችላለን yeah so I also like I wasn't drilled up to ሌላ ተጨማሪ ነገር ምንድነው ወንድሙ ነበር ብቻውን አይደለም ወደ ጀርመን ሄዶ አዳፍ ተረከውና ወደ አንድ ፋሚሊ ነበር የተሰጡት ግን ብዙ ልጆች ስላላቸው ፋሚሊ ትንሽ ስለከበዳቸው ወደ ሌላ ከተማና ለሌላ ፋሚሊ ተላልፎ ነሱ ሄኖክ ባል የሱ ታላቅ የነበርና ከ6 እስከ 8 አመት ልዩነት ሊኖረን ይችላል እሱ ከፍ ያለ ነበር ስለዚህ አንድ ላይ ያሳድጓችሁ ወስደው ማሳደግ ስላልቻሉ ለሌላ ቤት ሰምነው ተላልፎ የተሰጡት ተከከለ ያ አሁን እሱ የት ነው ትገናኛላችሁ so yeah basically so he passed away but that's like at least one mega and abran nebar nda inda negerash gin ka family ko ta bohala yaw fellego aginto yino nilaw kadege bohala malatno kaza bohala 2 3 gize yihonal yetegenanye naw na kaza bohala yaw kaza 10 12 amet befit
አልፏልና በህይወት የለም ወንድሜ። ከባድ ጊዜ እንዳሳለፍክ አስባለሁኝ። የእናቴ ልጅ ወንድሜ የምትለውን ማጣትህን ስትሰማ አንተም ያለህበት እድሜ ገና ወጣትነት ላይ እንደነበርክ አስባለሁና ፈጣሪ ያጽናችሁ፣ ነፍስ ይማር ነው ምለው። ያ አሁን እንግዲህ ስለ አባትህ ምንም አይነት መረጃ የለህም፣ በእናትህ በኩል ግን ፍንጮች አሉ። በተለይ ቀበና መወለድ ቀበሌውም ቤት ቁጥሩም ጭምር አካባቢውም ተጠቅሷል እና ምን አይነት መረጃዎች ይኖራሉ የሚለውን በቀጣይ ነው የምናየው። ይሄም ከተላለፈ በኋላ እንደው በአጠቃላይ ቤተሰቦችህን በመፈለግ ረገድ እንዲተባበሩ፣ ይሄንን የሚመለከቱ ያላቸውን መረጃ እንዲያስተላልፉ መልእክት አስተላልፍ አንተ። ተጨማሪ መረጃም ካለ በምን አድራሻ ያገኟችሁ? እኔን የምታውቁ እኔና ወንድሜን የምታውቁ እና ቤተሰቦችን የምታውቁ ከጎረቤት የነበራችሁ ካላችሁ፣ ስለ ቤተሰቦቼ፣ ስለ አባቴም፣ ስለ እናቴም፣ ስለ በአጠቃላይ የምታውቁ ካላችሁ እባካችሁን ኢንፎርሜሽን ስጡን እና ለመሰረትም ቢሆን ለእኛም ቢሆን ደውላችሁ ኢንፎርም አድርጉን እና አመሰግናለሁ። እኔም በጣም አመሰግናለሁ። መልካም ዜና ይዘን መልሰን እንገናኛለን ብዬ አስባለሁኝ። በአጠቃላይ አንቺ የተሰማሽን ስለ ዮናስ አጠቃላይ ያየሽውን ነገር ካገኘሽው በኋላ ምን አይነት ጥረት እያደረግሽ እንደሆነ ያንቺን ሀሳብ ግለጭልኝ። እኔ እንግዲህ እንደነገርኩሽ ያው በዲኤንኤ ነው መጀመሪያ ልጄ እንትን ሲል እኔ እንደውም በቃ እንዴት ነው ያው ብዙ ዘመዶቻችን ስለምናውቅ እኛ ብዙ እንትን አንልም፣ አንደኛ ቢዚም ስለሆነ ብዙ ነገር እንትን አንልም። ገባሽ? ልጄ ግን በጣም ስለፈለገ አዳፕት መደረጉን በተለይ ካወቀ በኋላ ማለት ነው ቤተሰቡ እንዲያገኝ ያለው ፍላጎት በጣም ከፍተኛ ነበረ። አሁን ምንድን ነው ለእኔ ከነገረኝ በኋላ እኔ ብዙም አክሽን አልወሰድኩም፣ ግን እሱ በራሱ ኦልሞስት ለሁለት ዓመት አገኘው ማለት ነው። እና ያው ከመጣ በኋላ ግን እንደሚመጣ ነገረኝ። ለፋሲካ አንድ ቀን ሲቀረው እኔ መጣው እዚህ። ከዛ በኋላ ያው እኔም ሳየው ልክ የሆነ በቃ እማቀው ሰው ነው መሰለኝ፣ ቅላቱ ምናምኑ የሆነ የተወሰነ ነገር ከኔ ጋር የሚያመሳስለው ነገር አለ። እንግዲህ ያው እኛ የእኛ ግምት በአንድ ሳይድ ይሆናል ብለን የምንገምጠው አለ እና ግን በጣም ደስተኛ ነኝ ስላገኘሁት። በተለይ ደግሞ ገብቶሻል፣ እንደዚህ በጉድፈቻ የራስሽ ኢትዮጵያዊ ሲያሳድግሽ ራስሽን የሚመስል ሰው እያየሽ ስለምታድጊ ወይም ደግሞ ኢትዮጵያ ውስጥ ስለምታድጊ ብዙም እንትን አትይም። ለእሱ ግን ብዙም ኮንታክት የለውም፣ ከውጭ ዜጋ ጋር ነው ያደገው። በባህልም በምንም ብዙም እንትን አይልም እና ከኛ ጋር ያው እኔም ትንሽ ጊዜ ጀርመን ስለኖርኩኝ ብዙ የሚያገናኘን ነገር ብዙ ነገር ስላለ ጥሩ ኤክስፒሪየንስ ነበረን። ስለ ጀርመን የምናወራለን ምናምን እና አሁን እንደውም በቃ በደንብ የማውቀው ሰው ነው እንጂ እንደዚህ በዲኤንኤ ያገኘሁት ዘመዴ ምናምን አይመስለኝም እና በጣም ደስተኛ ነኝ። እሱም ደግሞ በጣም በጣም ደስ ይላል። የኢትዮጵያ ምግቦችን ቀመሰ እንዴ? በደንብ ሽሮ በጣም ይወዳል። ሽሮ ነው የሚበላው። አሁን ነው የጀመረው ወይስ በፊትም? አይ ኢትዮጵያ በነበረበትም ጊዜ በልቻለሁ አለ። ሽሮም ያገኘው ነገር ይበላል። ትንሽ አማርኛ አይችልም፣ እያስተማር ነው እንግዲህ ምን ምን እንደሚባል። ምን ምን ቋንቋ ቻለ? እስቲ ንገረን። ሽሮ አይ ፎር ኤግዛምፕል አመሰግናለሁ and then ands coolets you know I can count a little bit but you know like it's just the beginning. You like shiro? Oh yeah, I love it. I like injera as well obviously. እንጀራን በጣም ወዳለው ሁሉ ነገር ያው በጣም እንደሚወድና በተለይ በተለይ ደግሞ ቡናው ነው እና ቡናው በጣም የተለየ ነው። ከመውደዴ የተነሳ እስከ ዛሬ የምጠጣውን ቡና ፌክ ኮፊ እያልኩ ነው የምጠራው። በጣም ደስ ይላል። በጣም አመሰግናለሁ። በጣም ነው የምናመሰግነው። ተባረኪ። አሜን። ቴንክ ዩ ሶ ማች። አሜን። ቻው።